በካሜሩን ለሚዘጋጀው 33ኛው የአፍሪካ ዋንጫ ለማለፍ በምድብ 11 ተደልድለው የማጣሪያ ጨዋታ እያደረጉ ያሉት ዋልያዎቹ ለምድቡ 3ኛና 4ኛ ጨዋታ በአዲሱ አሰልጣኝ ውበቱ አባተ እየተመሩ በካፍ አካዳሚ ዝግጅት ከጀመሩ 2 ሳምንታትን አስቆጥረዋል። ተጫዋቾቹ ከውድድር ከራቁ ከ7 ወራት በላይ ያስቆጠሩ በመሆናቸው የአካል ብቃታቸውን ለማስተካከል ከባድ ነው ቢባልም አሰልጣኙ ግን ሁኔታው እንደተፈራው አይደለም ብለዋል። ዳሌ ያወጡ ምናምን ልጆች ናቸው ያሉት የሚል ሰምቻለሁ። አንድም ባለ ዳሌ ሰው አልገጠመኝም። የፋት ኮንቴንታቸው የሁሉም 6 ነው 7 ነው 9 ነው አልልህም። ከፍ ያሉ ልጆች አሉ፣ 15 16 ያሉ ልጆች አሉ። ዴር ፊው ይሄ ከተጫዋቾቹ ከ38 ተጫዋቾች ውስጥ በጣም በጣት የሚቆጠሩ 2-3 ልጆች። ስለዚህ ያን ያህል ከባድ አይደለም። ከምድቡ ማዳጋስካርን ተከትሎ 2ኛ ደረጃ ላይ የተቀመጠው የኢትዮጵያ ብሔራዊ ቡድን ቀጣይ ጨዋታውን ጥቅምት 30 ከኒጀር ጋር ከሜዳው ውጭ ያደርጋል። ለጨዋታው ዝግጅት ይረዳው ዘንዳም ከዛምቢያ ጋር 2 የወዳጅነት ጨዋታዎች ተዘጋጅተውለታል። ሁለቱም ጨዋታዎች ነገና እሁድ በአዲስ አበባ ስታዲየም ይደረጋሉ። የዛምቢያን ጨዋታ ሁሉንም ተጫዋቾች ለማየት ነው የምንጠቀመው። አንዱም ተጫዋቾችን በልምምድ ብቻ ሪሄርስ አድርገ ከመቀነስ እንደዚህ አይነት ጨዋታ ላይ ተጠቅመን አይተን የሰፋ እድል ይሰጠናል እና ሁሉም ተጫዋቾች ጨዋታው ላይ አቴንድ ያደርጋሉ። 2 ቦታ ካታጎራይዝ አድርገን 2ቱ ጨዋታ ላይ ለመጫወት እንሞክራለን። ኦልሞስት 36 ልጆች ስለሆነ ያለ ነው። በ2ቱ ጨዋታ ሁሉም ተጫዋቾች እድሉን ያገኛሉ። ብሔራዊ ቡድኑ በካፍ አካዳሚ ለ10 ቀናት ብቻ ይዘጋጃል ቢባልም ለጨዋታው ወደ ኒጀር እስከሚያመራበት ድረስ በዛው ይቀጥላል ተብሏል። አሰልጣኙ ውበቱ አባተም በካፍ አካዳሚ መቆየታችን ለእኛ ጠቅሞናል ይላሉ። በካፍ አካዳሚ መኖራችን የራሱ የሆነ መልካም ነገር አለ። ለምሳሌ በሆቴል ስትኖር የኢንተርፌራንስ ይኖራል። ደንበኛ አለ፣ ምን አለ፣ የሚገባ ሰው የሚወጣ አለ። ኢቭን አንተም ብትሆን ሴት ላርገ እዛ ጋር እንትን ላታደርግ ትችላለ። እና እንዲህ አይነት ቦታ ላይ ካምፕ አድርጎ ልምምድ ማድረግ ጠቃሚ ነው ብዬ ነው የማስበው። ያየሁትም ፕራክቲካሊ እሱ ነው። ጥሩ ነው። ልጆች ፎከስ አድርገው የሚረብሻቸው ምናምን ነገር ሳይኖር ተረጋግተው ስራ እንዲሰሩ ይረዳቸዋል። ከዛምቢያ ጋር የሚደረጉት የወዳጅነት ጨዋታዎች በኮቪድ ምክንያት ለተመልካች ዝግ መሆናቸውን ፌዴሬሽኑ አስታውቋል።